ከህፃነቱ ነው ያገኘሁት። ከዚህ ግቢ አይሄድም። ከግቢ አሁን ሂድ ብትይው አይሄድም። እዚሁ ግቢ ነው የሚጫወተው እና ለእኔ እንደ ጓደኛ ነው። በቃ ናንክ ና፣ እንደ ድመት ነው። በቃ እንደ ድመት በይው፣ እንደ ጦጣም አታዩ፣ ጨዋ ነው። ጤና ይስጥልኝ ተመልካቾች፣ መልካም የገና በዓል ይሁንላችሁ። የዛሬ እንግዳዬ ዓለም አቀፍ ዝናና እውቅናን ያተረፈው ሰዓሊ ፍቅሩ ገብረ ማርያም ነው። ሰዓሊ ፍቅሩ ገብረ ማርያም ኑሮውን በፈረንሳይ አገር አድርጎ የተለያዩ ዓለም አቀፍ መድረኮች ላይ ስራዎቹን ሲያቀርብ ቆይቷል። እነሆ ከቅርብ ዓመታት ወዲህ ደግሞ ወደ ሀገሩ ኢትዮጵያ ገብቶ እዚሁ ሀገር ስቱዲዮ መስርቶ ስራዎቹን በማቅረብና በመስራት ላይ ይገኛል። ከሰዓሊ ፍቅሩ ጋር ለጥቂት ደቂቃዎች ስለ ስራውና የህይወት ልምዱ እየተጨዋወትን አብረን እንቆያለን። መልካም የገና በዓልም ይሆንላችሁ። ከእኛ ጋር ሁኑ። ይኸውልሽ ይሄ የምሰራበት ስቱዲዮ ነው። ይሄ አዲስ ስራ ነው። እነዚህ አሁን ቅርብ ጊዜ የጀመርኳቸው ናቸው። እነዚህ አብስትራክት ናቸው። አብስትራክት አርት ማለት ኮንሰፕት አይዲያ ነው እና እነዚህ አይዲያና ኮንሰፕት ከቀለም ከፎርም ጋር የሚመጡ ናቸው። ይሄ ኢሞሽናሊ በተወሰነ ጊዜ ውስጥ እኔ የማስበውን ነገር ማብራራት የምትችያቸው ስዕሎች፣ ለምሳሌ እንደዚህ አይነት ስራዎች አሉ። ፊገር ሲሆኑ፣ ሪያሊዝም ሲሆኑ፣ ወይ ደግሞ ከአይዲያው ስትነሽ ራሱ ከአብስትራክቱን መግለጽ የምትፈልገው አብስትራክት ሀሳብ ሲኖር ነው። እነዚህን ስራዎች ብታይ፣ አሁን ይሄ ትምህርት ቤት ተማሪ እያለሁ የሰራሁት ስራ። ይሄን ብዙ ሰዎች በቀላል መረዳት ይችላሉ። ግን ከዚህ በኋላ ስንት ዓመት ነው እንግዲህ ወደ 20 ዓመት ብዙ ነገሮች ስቀይር፣ ውጭ ሀገር ሆኜ ስሰራ፣ በየሙዚየሙ በየምኑ ራሴን ሳስተምር ነው የኖርኩት እና ያ ነገር የደረስኩበት ነገር ስለሆነ እንደዛ አይነቱ አብስትራክት አርት ከዚህ ተነስቼ በአንድ ጊዜ ወደዛ ማስረዳት አትችል። አሁን እነዚህ ይኸውልሽ፣ ይሄ የስዕል እንደ ጋለሪ ነው ለእኔ፣ ላይ የምሰራበት ነው። ይሄ ደግሞ ስራዎቹን የማስቀምጥበት ነው። አሁን እነዚህ ስራዎች የምታያቸው አንድ ኤግዚቢሽን ነበር፣ እሱን አሳይቼ የተመለሱ ስራዎች ናቸው። እዚህ ማለት ለዲስፕሌይ እንዲመች አድርጌ ስራዎቹን ፕሮቴክት እንዲያደርጋቸው አድርጌ ያስቀመጥኩበት ቦታ ነው የተመለሰ። እንደምን ልበል፣ እንደ ዋይን ሴለር አድርገሽ ውሰጂው። ለስዕሎቹ ቴምፕሬቸሩም ራሱ ቆንጆ ነው። ሙቀት ቢሆን ስዕሎቹ ቀለሞች ይጎዳሉ። እንደ ዋይን ሴለር ነው በቃ። ይሄ ለስዕሎቹ ቴምፕሬቸሩ ተስማሚ ነው፣ ቅዝቃዜው ለቀለሞቹ እና ፐርፐዝሊ ነው የሰራሁት ይህንን ቤት ለስዕሉ ብዬ። አሁን ከቅድሙ በተለየ ሁኔታ እዚህ ጋር ኢትዮጵያዊ የሚመስሉ ሴቶች አሉ፣ እዛ ጋርም አሉ እና ትንሽ ለየት ይላል። እስኪ ስለዚህ ደግሞ ትራንዚሽን ናቸው፣ ወደዚህ አሁን ወዳለሁበት የሚያመጡ ትራንዚሽን ናቸው። በሁለቱ መካከል ነው አሁን እኔ ያለሁት። ከዛ ወደዚህ ሽፍት እያደረገ ነው። ሽፍት ያደረገበት ምክንያት እኔ ወስኜ ወይ ደግሞ በፕላን አይደለም፣ ራሱ ስራው እኔን እየመራኝ ነው። ምክንያቱም እነዚህ ስራዎች የምሰራቸው ለፐርፐዝ አይደለም፣ ለመሸጥ አይደለም፣ ወይ ማርኬት ውስጥ ወስዶ ስዕሉን ሸጦ ገንዘብ ለማግኘት አይደለም፣ ወይ ደግሞ የሆነ ሰዎች እኔን ያደንቁኛል ብዬ አይደለም፣ ወይ የሚሸለምበት ወይ ደግሞ ለውድድር አይደለም። እነዚህ የራሴ ለራሴ የምሰራቸው ናቸው፣ ለራሴ ለውስጣዊ እርካታዬ የውስጤን ጥያቄዎች ለመመለስ የምሰራቸው። ዛስ ዋይ ስቱዲዮ አርቲስት የምትይው ለራሴ ስዕል መስራት ስትችል ነው። አሁን እኔ ባለውበት ደረጃ ለእኔ ነው የምሰራው። ምክንያቱም ሰዎች ቢወዱት ስዕሉን ደስ ይለኛል፣ ሰዎች ባይወዱትም ስዕሉን ግን እኔ ቅር አይለኝም። ስቲል እኔ ደስተኛ ነኝ፣ ዋናው ምክንያቱ እኔ ነኝ። እና የእነዚህን ስራዎች ሌላ ሀገር ሲታዩ ሌላ ኦዲየንስ ነው፣ ሌላ አመለካከት ያለው ኦዲየንስ ነው፣ ስዕል የሚያውቅ ኦዲየንስ ነው። ከምን ተነስተሽ ወደ ምን እንደመጣሽ ኢቭን ባያውቁሽ እንኳን አንዱን ስራ ሁለቱን ስራ እንኳን በማየት ስዕሉን ያውቁታል። ስለ ሳሉ እኮ አይደለም፣ ስለ እኔ አይደለም፣ ስለ ስዕሉ ነው ዳያሎጉ። እና ያን ነገር መረዳት ይችላሉ። እና እዛ ህብረተሰብ ውስጥ ሄደሽ ስታሳይ እና እዚህ ሀገር ስታሳይ አናለም። አሁን እኔ የዛሬ ሁለት ወር ሶስት ወር በፊት ያሳየሁት ኤግዚቢሽን ነበር ብሔራዊ ሙዚየም። በእርግጥ ሰዓሊ የሆኑ ባለሙያ የሆኑ ሰዎች አሁን አውሮፓ ውስጥ እንደምትዩ በደንብ ስዕሉን በመረዳት ደረጃ ሲያደንቁት ታያለሽ።
ማህበረሰቡም ውስጥ አሉ የሚረዱ ሰዎች እንዳሉ አቃለሁኝ። አልፎ አልፎ ግን ምን አይነት ሰዎች ነው የምታገኙው? ሰው ስሉን አለመረዳት ብቻ አይደለም የሚፈልጉት ነገርም ከማጣት እንደው ዲሳፖይንትመንት ይመስለኛል። ይሄ ምን ስል ነው? ይሄ አብስትራክት ማንንም አይሰራውም እንደውም ትምርት ቤት ሲደታ ካለ ምናምን ብለው ይጠይቁሻል። ግን አብስትራክት ስል ብዙ ገና ማለት እንግዲህ ወይ ብዙ አልተሰራም ወይ ደግሞ ማህበረሰቡ ብዙ ከእንደዛ አይነት ነገር ጋር ትውውቅ የለውም እና ገና የሚመስለኝ ምክንያቱም ለኔ ለራሴ አሁን እንደ ቻሌንጅ ነው እዚህ ሀገር አብስትራክት ስል ምንድነው ይሄ ይሄ ምንም አይገባም የማጻል ልጅ የሚሰራው ልጅሽ እንደሱ አይነት ነገሮች አሉ። ረጅም ጊዜ ነው በዚህ ሙያ ላይ ያሳለፍኩት። ስዕል በማየት ስዕል በመስራት ከሳሪዎች ጋር በመጫወት ሙዚየም በመጎብኘት ጋለሪዎች በማየትና ሌላ እንደውም ማፈቅረው ነገር ያለ አይመስለኝም። ይሄንን የፍቅሩን ስዕል ለማየት ደግሞ ጧት ቡና እንደምጠጣ ምናፍቅበት ጊዜ አለ። የሌሎችንም ሳሊዎች እዚህ ሀገር ያሉትንም ውጭም ያሉትንም ለማየት የመጎብኘትና የምናፈቅ ስሜት አለኝ። አሁን ደግሞ ፍቅሩ ጎን ሆኖ ሳየው ያው you know cinema bet እንደምትዩ ወይ ላይብረሪ ሄደሽ እንደምታነቢው ወይ የተለየ ጓደኛሽ ጋር ታሪክ እንደምታወሪው ስዕሎችንም ሂጄ ማየት እነሱ ጋር እሱም ጋር ማውራት በጣም ደስ ይለኛል። በውጭ ሀገር የነበረህን ኑሮ ትተህ ወደ ሀገር ጠቅለህ እንድትገባ ያስገደደህ ምክንያት ምንድነው? አውሮፓም ይሁን አሜሪካ መፈልገው ነገር አግኝቻለሁ። ከዛ በላይ ደግሞ ጊዜ አጥፍቼ መቀመጡ ያን ያክልን ያልታየኝ። ስለዚህ ገና ከመጀመሪያ አሜሪካን ሀገር በ2004 ዓመተ ምህረት ትምህርት ቤት ነበርኩኝ ሃዋርድ ዩኒቨርሲቲ እና ትምርቴን ጥዬ አቋርጬ ወጣው። ያው ኤግዚቢሽን እያሳየው ማገኘውን ገንዘብ እየመጣውኝ ራሴ ዲዛይን አድርጌ ቀስ ይያልኩኝ ራሴ ነኝ ቢልድ አፕ ያደረኩትና ቤቴን ሰራው እና ያ ምክንያት ሆነኝ ወደዚህ ለመምጣት። አንድ ሰው የሚሰራበት የራሱ ቦታ ካለው የራሱ ስቱዲዮ ካለው አንድ ሳሊ ይሄን ያክል የሚፈልገው ብዙ ነገር አይኖርም። ስለዚህ ስራዎቼ እዛ ሀገር ነው የሚሸጡት። እዚህ ሀገር ስዕሎች አልሸጥም። እዛ ሀገር አሁንም የኔ ስራዎች የሚሸጡ ከኔ ጋር የሚሰሩ ሰዎች አሉ። እኔ ደግሞ ለመኖር እዛ ሀገር እችላለሁ፣ ግን ሳስበው ኢትዮጵያ ውስጥ ብኖር የበለጠ አንድ ሀገሬ ውስጥ በመኖር እኔም ደስተኛ ሆናለሁ፣ ሁለት ያለኝንም ልምድ ወደ ሀገሬ ያመጣው ነው ማለት ነው፣ ሶስት ደግሞ ከኔ ጋር ደግሞ ከኔም በኋላ የሚመጣው ትውልድ ወጣት ልጆች አብረን እየሰራን ያው ለነሱ ምን ኢንስፓየር የሚያደርግ ነገር ማምጣት ይቻላልና እዚህ ሆኜ በሰራ ለኔም ትልቅ እንትን ነው ለሀገሬም ጥሩ አጋጣሚ ነው ለሁላችንም። አሜሪካን ሀገር የጀመርከው ትምህርት ለምን ነበር ያቋረጥከው? እኛ ሀገር ውስጥ በጣም ትልቅ ዩኒቨርሲቲ ነው ያለው ማለት በስትራክቸር ደረጃ ሳይሆን ትምርቱ ትልቅ ነው። ሌላም ሀገር ከሚሰጠው የተራነሰ አይደለም። እና እዚህ ሀገር ተምሬ አስተማሪዎችን ከብዙ ነገር እውቀት አዳብሬያለሁ። እና እዛ ሀገር ሲሄድ እዛ ሀገር ካለው ትምርት ቤት ጋር ለኔ መጣጣም አልቻልኩ ማለት እዚህ ሀገር ኦልሞስት የተማርኩት ነገር ነው እዛ ምይሩ ያገኘው ስቴም እንትና አላ እኔ የምፈልገው ነገር አላገኘውም። ስለዚህ የምፈልገው ነገር በራሴ እየሰራው አመጣዋለሁ አልኩኝ። ወጣው ድሮፕ አውት አድርጌ ወጣውኝ። አስቸጋሪ ነበር ለኔ በሰዓቱ ማለት እንደዛ አይነት ውሳኔ መወሰን። ከዛ ግን መጣው እዚህም ከእንደገና ተመልሼ ፈረንሳይ ሄድኩ። 10ሩን አመት ደግሞ ፈረንሳይ ውስጥ እየኖርኩ እየሰራ ኤግዚቢሽን እያሳየው ያ የምፈልገው ነገር ግን አመጣው። ያ ውስጤ የሚፈልገውን እንደ ሳሊ ስታብሊሽ አድርጎ ኤግዚቢሽን ትልልቅ ቦታ ማሳየት እነዚህ ነገሮች አመጣውት ደረስኩበት። የጊዜ ጉዳይ ነው ደረስኩበት። ግን ያንን ፕሩፍ ለማድረግ ብዙ መስዋዕትነት ይጠይቃል፣ ብዙ መስራት ያስፈልጋል። ያው ሰው ሊወስነው የማይደፍረውን ነገር እሱ ይወስናል እና ውሳኔው በጣም ነው የሚገርመው። አንዳንድ ጊዜ የሚወስናቸው ውሳኔዎች በእርግጥ እኛንም የሚያስፈራ ውሳኔ ይወስናል፣ ግን እሱ የሚወስነው አሁን ባለበት ሁኔታ ሳይሆን ወደፊት የሚያመጣውን የራሱን ለውጥ አይቱ የሚወስን ውሳኔ ነው የሚወስነው። እኛ ግን በወቅቱ በሚወስነው ውሳኔ በጣም ይገርመን ነበር እና የውሳኔ ሰው ነው። በራሱ ሀሳብ በራሱ ሀሳብ የሚመራ ነው እና ደፋር ነው።
ፍቅሩ የታካብ ነው ተወልደ ያደገው እንደው እንደዚህ ደግሞ ሰዓሊ ባይሆን ምን ይሆን ነበር በዚህ ሰዓት ብለን ነው እናስበው። ተወልጄ ያደኩት አዲስ አበባ ውስጥ ነው። እዚህ ፈረንስ ቤላም ይባል ሰፈር ነው። ሰዓሊ ባልሆን ምን ሆን ነበር አላውቀውም። ግን በእርግጠኝነት ማቀው ተቀጥሬ ስራ አልሰራም ነበር። ትምህርት እንደጨረስን ትምህርት ቤቱ ስራ ዳይሬክተሩ ስራ ያው ተገኝቶላል ተብዬ እኔ ስራ አልፈልግም አልኳቸው። ለምን ነው የማትፈልገው? አይ እኔ ስራ አልቀጠርም እኔ ዝም ብዬ ስዕል ስቱዲዮ ውስጥ ሰራለሁ ስል ኦ እነሱ ከቻልክማ ጎበዝ ነው ስራውን ግን ለጓደኛዬ እናርገው አልኳቸው። እሺ አልጓደኛዬን ቤቱ ሄጄ ጠርቼ እንደዚህ አይነት ስራ ይፈልግ ነበር እሱ ደግሞ። ከዛ እሱን ስራውን አስቀጠርኩት። እሱ አምሹር አሁንም እዛው እየሰራ ነው እዛ ቦታ። እኔ እንግዲህ ተመልሼ ቤቴ ቁጭ ስል ለቤተሰቦቹ ግራ ገባቸው። ስራም መቀጠር አትፈልግም ትምህርትም ጨርሰ እና ምን ይሻላል አሉኝ። አይ ተውኝ እኔ ቁጭ ብዬ ልሰራ ነው ብዬ ስቱዲዮ ሰጡኝ። አባቴ አንድ ስቱዲዮ ሰራልኝ ግቢያቸው ውስጥ ስቱዲዮ ሰጡኝ። ያው ቤተሰቦቼ ጋር ተጠግቼ ስዕል እየሰራሁ ግን ኤግዚቢሽን አደርጋለሁ የራሴን ጥረት አደረ በመሃል ወደ ውጭ ሀገር ሄድኩ። ከልጅነቱ ጀምሮ እነዚህ ትልልቅ አርቲስቶችን እነዚህ የውጭ አርቲስቶችን መጽሐፍ ያነባል አስተውሳለሁ። እና እነዛ መጽሐፎች ሲያነብ እንደነሱ የመሆን ራይና አላማ ነበር ይዞ የተነሳው። ትልቅ እንደነ ፒካሶ ሴዛን ሻጋል እነሱ የሚታዩበት አንድ ትልቅ ጋለሪ ሙዚየም አለ። እዛ ውስጥ እንደ ፐርማነንት የኔ ስራዎች ሁሉ ግዜ ይታያሉ። ሁሌ ስማቸው ይቀያየራል የኔ ስም ሁሉ ግዜ እዛ ውስጥ አለ የኔ ስራ እዛ ጋር እና እንደው ስታስቢው እንደ ሰዓሊ ትልቅ ሰክሰስ ነው ለኔ ከዚህ በላይ አቺቭመንት የለም። ከዛ ያንን ሁሉ ካየው በኋላ ሙዚየም የተወሰነ ሙዚየሞች ስሉ እንገስተውኛል ፕራይቬት ሙዚየም እዛ ጋር የፕራይቬት ሙዚየሞች ናቸው እነሱ ገዙኝ። እዚህም አገር መጥቼ አሁን ለብሔራዊ ሙዚየም ባለፈው ኤግዚቢሽን ሳሳይ አንድ ስራዬን ሰጥቻለሁና እንደነዚህ አይነት ነገሮች ናቸው ሞር ያያዩ የበጣውትና በዛ ደረጃ ስትመጪ በእነሱ ሀገር ደረጃ ስራው ተቀባይነት ሲያገኝ በስራው ውስጥ እኔ ነኝ ያለው እኔም ተቀባይነት እኔ አይደለም ተቀባይነት ያገኘሁት ስዕሉ ነው። You can travel the world and find inspiration everywhere, but for some the search for ideas ends where it begins, at home. In Addis Ababa we find an artist going back to his roots. ሃኛው ክፍለ ዘመን ኢትዮጵያ ስነ ጥበብ ታሪክ የሳሊዎችን ህይወት ታሪክና የስዕሉን አካሄድ ነው። በዛ ውስጥ በማጠናበት ጊዜ በፍቅሩ ትውልድ ያሉትንም ሳሊዎች እከታተል ነበር በጎን የበለጠ የፍቅሩን ስም በተደጋጋሚ በኢንተርኔት እና በተበታኝ ወረቀቶች ላይ ማየት ጀመርኩ። እንዳጋጣሚ ደግሞ ፈረንሳይ የሚታተሙ ወረቀቶች አገኘሁኝና ሳነብ ዶናን ሌቭን የሚባል ስለ ኢትዮጵያ ብዙ ጥናት ያደረገ Wax and Gold የሚል መጽሐፍ የጻፈ አሁን ደግሞ በቅርብ Greater Ethiopia የሚል የጻፈ የፍቅሩን ታሪክ አንስቶ አጭር የሆነ ጽሑፍ ጽፏል። ምን ይላል? ፍቅሩ ገብረ ማርያም the 21st Ethiopian artist 21st Ethiopian artist ብሎ ሰይሞ ጽፏል። ናው ከዛ ጊዜ ጀምሬ በቅርብ መከታተል ጀመርኩ። ከዛ ጊዜ ጀምሮ ውጭ ያለውንም እዚህ ያለውንም እያጠናከርኩ እሱንም እየተከታተልኩ የፍቅሩ ስዕሎች በውድ ዋጋ ነው የሚሸጡት ይባላል። እንዲያውም አንድ ስዕል ሸጠህ 3 የጀርባ ህመም ያለባቸው ህጻናት እንዳሳከም ሰምቻለሁኝና እስኪ ስለዚህ ንገረን። ታንክስጊቪንግ ዲነር ነበር ጓደኛዬ ቤት የኔ ስዕሎች ኮሌክት የሚያርክ ሰውዬ ነው አሜሪካን ሀገር
ግን እዚህ ሀገር መጥተው ለቮለንቲየር ስራ ይሰራል እና እሱ ቤት ሆነን ሌላ አንድ ዶክተር አለ ሪኩድስ የሚባል እንደነዚህ አይነት በሽታ ያለባቸው ልጆችን በቃ ፈንድ አሰባስቦ የሚያሳክም የስፓይን ሰርጀሪ ነው የስፓይን ቲቪ አላቸው ስኮሊዮሲስ ይባላል የሚያሳክም ነው እና እኔና እሱን አገናኙንና ራት ላይ አስተዋወቁና አሳየውስቲ አሉት ከዛ ሲያሳየኝ በጣም ሾክ ያደረገኝ በሽታቸውን ስታዩ እንዴት አድርገው ሰርጀሪ እንደሚያደርጓቸው በጣም ይከብዳል ለማየት እና እሱን አይቼ ማታ መጣሁና ረበሽ አንድ ስራ ሰጥቼ አልኩኝ ሜጀር የሆነ ስራ እሱን ኦክሽን አድርገን በቃ ደንበኛ ኮንትሪቢዩሽን የራሴ የሆነ የዶኔሽን ነገር ማድረግ ፈልጋለሁ አልኩና ዴንቨር አሜሪካን ሀገር ነው ኦክሽን የተደረገው የሱል ፎቶ እዛ ጋር አለልሽ ኦክሽን ተደርጎ 37500 ዩኤስ ዶላር ተሸጠ በእኛ እንግዲህ ምን 1 ሚሊዮን ብር ገደማ ይሆናል ዋል ያን ብር አመጣን 3 ልጆች ተመረጡ ጋና ውስጥ ትልቅ የሆስፒታል አለ የስፓይን ሰርጀሪ ሆስፒታል አለ እና አንድ አለ ከሚባል ሰርጀን ጥሏቸው ወደ አፍሪካ መጣሱ ሆስፒታል ከፈተ እና እሱ ጋር ነው ሪክ እና እሱ አብረው ነው የሚሰሩት ይተዋወቃሉ ተነጋግረው ወደዛ ነው ልጆች የሄዱት ሰርጀሪ አርገው መጡ ልጆቹንም ከዛ በኋላ በአካል አንዱ ቤቴ እጅ የጠየቁት አንዱ አንም እንደዚህ አገኘዋቸው ታርፋይ ደስ ይላል ያንቺ ላይፍ አንዳንድ ጊዜ የበለጠ ጥቅም እንዳለው ደግሞ ማለት ቫልዩ እንዳለው ህይወትሽ የሚገባሽ ለኔ እንደው የገባኝ ልበልሽ ሌላ ሰው ላይ ኢምፓክት ማድረግ ስትችይ ነው የሌላ ሰው ህይወት በትንሽም ቢሆን ኮንትሪቢዩሽን መቀየር ስትችይ አንድ ነገር አለ የሚሰማሽ ለካ እኔም ህይወት ይጠቅማል ለሰው ማለት ለኔ ይጠቅመኛል ግን ለሰውም ለካ ይጠቅማል ታያለሽ የፍቅሩ የህይወት መርሁ ምንድን ነው አንተ የተለየ የህይወት መርም የለኝም ብዙ እኔ ማለት የተለየ ሰው ነኝ ብዬ አላምንም ግን ያው ኤቭሪዴይ የምሰራው ነገር ነው ለኔ እንደ ህይወት መርህ የምትይው ፕላን ይኖርሻል ለሆነ ነገር ሰራለው ካልኩኔ የግድ መጨረስ አለብኝ የግድ ያን ነገር ጊዜም ይፈጃል እንደው የፈለኩትን ኢነርጂም ታይምም አጥፍቼ ሰራዋለሁ ስራው ላይ ብዙን ጊዜ አጠፋል ስራ በሚሰራበት ሰዓት እኔም የራሴን ነገር ስለምሰራ አረብሽው ያንን አቃለው እኔም ስራውን ወድለታለሁ በጣም ደስ ነው የሚለኝ የሚሰራው ስራዎች እሱም ማገዝ ነው ያለብኝ ማገዘው ነገር ካለ ድረዳው የምችለው ነገር ካለ በእኔ አቅም እሱ ሞር እንዲሰራና የተሻለ ነገር ላይ እንዲደርስ እንዲሰራ ለባልነትም ጥሩ ባል ስለሆነ ደስ ብሎኝ ነው ማገዘው አተነስቶ እስከ ማታ የሚሰራ ነው አያቋርጥም እንዳውም ስቱዲዮን ዘግቶ ነው የሚውለው አንዳንድ ጊዜ ለብቻው እንደ ጓደኞቹ እንደሚሉት ፍቅሩ አይታይም ስዕሉን ለማሳየት ሲወጣ ብቻ ነው የሚወጣው ይሉታል እውነት ነው እሱ ሁሉ ሌላው የተለየ የሚያደርገው ፍቅሩን በባህሪው ሳይው ትንሽ ወሬ ጨዋታ ጀምሮ ስለ ስዕል ማውራት ይወዳል ስለ ስዕል ታሪክ ማውራት ይወዳል ቀደም ብሎ ያሉትም አሁንም ያሉትም የውጭ ሀገርም የሀገራችንም ሰዓሊዎች ታሪክ ሲያወራ በጣም በስሜት ነው እና የተጠቃለለ እውቀትና ተሰጥኦ ያለው ሰው ነው እሱ ኩኪንግ በጣም ወዳለሁ ኩኪንግ በጣም ወዳለሁ ማለት እንዴ ልበልሽ በደም እንደ ኦልሞስት ፕሮፌሽናል አርግያለሁ አንደኛ ብዙ ነገሮች ዳውንሎድ አረጋለሁ የተወሰነ ነገርም እንደ ኮርስ በራሴ ውጭኝ ወስጃለሁ እና ያንን ነገር ኩክ ማድረጉን ከሆቢም አሁን ወጥቷል አሁን እንደ አንድ ምግብ እንደው ዛሬ በኢንተርኔትም በቴሌቪዥንም ምግብ አት ፕሮግራሞች አሉ ግን እንትኑ ኪዩሪዮሲቲ ካለሽ ያን ነገር ከፈለግሽው ያንን ቴስት ልክ እንደ ስዕል ነውኮ አንድ አይነት ነው ያንን ነገር ፍሌቨሩን ማምጣት ወይ መሞከር ሼፎቹም ተመረውን ይሰሩት እና ተመረጭ ሰሪዋለሽ ስፔሻል ታለንት ሜቢ አይ ዶንት ኖ እንደ ሙዚቃ ወይ እንደ ስዕል አይደለም
ትምርት የሚገኝ እና ደስ ይለኛል ኩኪንግ አይ ላቭ ኢት ምግብ ሲያበስል በጣም ጎበዝ ነው ያው ያበሻ ምግብ ሊከብደው ይችላል ለምን ያበሻ ምግብ ስትሰሪ ብዙ ጊዜ ይወስዳል ብዙ የባህል ቅመማ ቅመሞች መጠቀም አለብሽ እናምንና እሱ ይከብደዋል ግን ሌላ ይሄ የውጭ ሀገር ምግቦች ዩሮፒያን ዲሽ ምናምን ሲሰራ በጣም ጎበዝ ነው በጣም ይጣፍጣውና እንደውም እኔ የለመድኩ ነው ያው እሱ በዩሮፒያን ዲሽ ይበልጠኛል እኔ ደግሞ በአበሻ ምግብ ያው ሁለታችንም እንትን እያደረግን ሰራለን እየተጋገዝን ብዙ ጊዜ እንደውም የሚቀምስልኝ እሱ ነው ስሰራ እሱ ካሳለፈው ምግቡ ይጣፍጣል ማለት ነው ብዙ ሀገራት ተዘዋውረህ አይተሃል ከነዛ ካያቸው ሀገራት ውስጥ በሀገሬ ቢኖር ብለህ የምትመኘው ነገር ካለስ ግለጽልን በሀገሬ ሁሉም ነገር ቢኖር ደስ ይለኛል የሰለጠነው ዓለም ያየሁት በሙሉ ሀገሬ ቢኖር ደስ ይለኛል ኦፍ ኮርስ አሁን አንዳንድ ነገሮች ከዛም በላይ የምትዙ ነገር እየመጣ ነው ሌላ ሀገር አሁን ለምሳሌ በኔ እንኳን ሙያ ብትመጪ ትልልቅ ሙዚየሞች አሉ በጣም ትልልቅ ሙዚየሞች የሚያስደንቁ ሙዚየሞች አሉ ከሰማይ አልመጡም ህብረተሰቡ ነው የገነባቸው ባሽ ሶሳይቲው መንግስት አብሮ የገነባቸው ዛሬ ለኢኮኖሚያቸው ትልቅ ገቢ እሱ ነው አሁን ለምሳሌ ፈረንሳይን ብታይ የሀገሪቱ ኢኮኖሚ ከ70% ያላነሰው የቱሪዝም ነው ቱሪዝሙ ደግሞ ከሙዚየሞችና ከአርት ጋለሪዎች ጋር የተገናኘ ነው ትልቁ ገቢያቸው ምና በወጣ ሞረደንት ነው ሰርቪስ ነው ቱሪዝም ነው ኤፍል ታወር አለ ሉቭር አለ ኦርሴ አለ ምን አለ ፕራይቬት ሙዚየሞች አሉ እና በእኛ እንኳን ሙያ ሌላውን እኔ ባለሙያ ስላልሁ እንኳን ማውራት አልችልም ግን በእኔ እንኳን ሙያ ሳይ ያን ሁሉ እንዴት ገነቡት ብዬ ጠይቃለሁ አንዴ ለምን እኛ ሀገር ይሄ ነገር አልተሰራ ማለት በኖርንበት የፈረንሳይና የኢትዮጵያ ታሪክ ራሱ አንዴ ነው እኛ ላሊበላን ስንሰራ ፈረንሳይ ኖትርዳምን ሰርቷል ኖትርዳም የሚባል ቸርች አላችሁ ሂስቶሪክ ይሆን እንደ ላሊበላ ቱሪስት የሚጎበኝ ይሄን አይነት ነገር እመኛለሁ ለሀገሬ አሁን ግን አይ ቲንክስ አለ እንትኑ ይታያል ትልልቅ አሁን ጋለሪዎች ምኖች ብዙ እየተከፈቱ ነው ለውጡ አለ እኛም ሀገር እየመጣ ነው ሜቢ በፊት አለ መሰራቱ ነው የሚቆጨው የተከበራችሁ ተመልካቾቻችን እስካሁን ድረስ እንግዲህ ከሰአሊ ፍቅሩ የተለያየ ተመክሮ የህይወት ተመክሮና የስራ ተመክሮን ትምህርት እንዳገኛችሁ ተስፋ አደርጋለሁኝ መልካም በዓል ይሁንላችሁ ጤና ይስጥልኝ የቅዱስ ገዳማት የታቦት አደብር ፋሲለደስ አክሱም የታሪክ መሰከር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ራንዴ ነው አገሬ አፈሩ